አስፈላጊነት የንሳን አስፈላጊነት ባምንም ንሳ ለመግባት እድሜ ገና ነው ብዬ ግን አስባለሁ። ገዳማትን በመሳለምና ለአባቶች ጸሎት በማስያዝ ሙሉ ስለት እንደኛል የኃጢአት ትንሽ ትልቅ አለው ወይ የንሳ አባቴ በጎ ያልሆነ ምግባር ባይ የንሳ አባቴ በጎ ያልሆነ ምግባር ባይ ምን ማድረግ አለብኝ? የንሳዮትን ጀምር ያለው ነገር ግን አባቴን የማገኛቸው በረጅም ጊዜ ልዩነት ስለሆነ ያለሁት በተስፋና በስንፍና ውስጥ ነው። ምን ማድረግ ይሻለኛል? ከቤተክርስቲያን ስርዓት አንጻር በየስንት ጊዜ ልዩነት የንስሐ አባቴን ማግኘት አለብኝ? አማካሪያቸው ኃጢአት ካልሰራ በሁለት ዓመት ስትገናኝ ምን ችግር አለው? ብሎኛና ይህ ምን ይታያል የሚለው በነገራችን ላይ ባል ያልሆነ ጥያቄ ነው። አንድ ሰው ጥያቄ የእሱ ጥያቄ ከሆነ በቃ በቂ ነው። ጥያቄ የመንስኤ ጥያቄ መጥፎ የለውም። ስለዚህ አንዳንዴ ለእኛ ጥያቄ ያልሆነና ያልታቀነትን ለሆነ ሰው ግን ሊወዱ እንዲያመሰና ብለበት። ስለዚህ በእነዚህ ላይ እንወያያለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ነው። እንግዲህ ንስሐ ምንድን ነው? ለምን ያስፈልጋል? ለማን ያስፈልጋል? እና የንስሐ አባት አስፈላጊነት የሚለው የመጀመሪያው ጥያቄ ነው። ባለፈው ባጭሩ ለማየት እንደሞከርነው ንስሐ ማለት ጸጸት ነው። ቀጥታ ሊትራል ትርጉሙ ንስሐ ማለት ጸጸት ማለት ነው። ጸጸት ደግሞ በልብ መጸጸት ነው። ስንጸጸት በልቡናችን ኃጢአት ሰርቻለሁ ብለን ስናምን የምናደርገው ነገር ያ ንስሐ ተብሎ ይጠራል። ስለዚህ ንስሐ ከጀርባው ምን አለ? ኃጢአት አለ ማለት። አንድ ሰው ኃጢአትን ሰርቻለሁ ብሎ የሚያዝነው ሐዘን የሚቆጨው ቁጭት ነው ንስሐ ተብሎ የሚጠራው። ኃጢአት ደግሞ ሶስት አይነት ነው። በመጽሐፍ ቅዱስ ኃጢአት የሚባለው በሶስት መንገድ ይፈጸማል። አፈጻጸሙ የመጀመሪያው በሐሳብ ነው። በልቡናችን በማሰብ በማውጣት በማውረድ የምንፈጽመው ኃጢአት ነው። ሁለተኛ በመናገር የምንፈጽመው ነው። ሶስተኛው ደግሞ በግብር በተግባር የምንፈጽመው ነው። በሐልዮ በነቢብ በገቢር ሲሉ ሰማልን አከባል በማሰብ በመናገር በመስራት ማለት እና እነዚህም ሶስት ኃጢአቶች ሳይሰራ የሚውል የለም። ስለዚህ ለማን ያስፈልገዋል ሲባል ኃጢአት ላለበት ሁሉ የንስሐ ምስጢር ወይ ምስጢረ ንስሐ ያስፈልገዋል። እነዚህ ኃጢአቶች ሰርቶ አምላኬን አሳዝኛለሁ ብሎ ሲያምን በልቡ ነው። አንዳንድ ጊዜ ኃጢአትንም ተናዞ እኮ ላይጸጸት ይችላል። ምን አጠፋው እያለ ካሰበ በልቡ ነው። ሰው የሚያደርገውን ያደረኩት ካለ ንስሐ ገባል ይባላል። አንድ ሰው ሄዶ ለካህን አባቴ ይሄን አድርጌያለሁ ብሎ ሊናገር ይችላል። ግን ያደረገውን ነገር ኃጢአት መሆኑን መጀመሪያ ልቡ ነው ማመን አለ። አለዚያ እኮ በየቀኑ በተለያየ ምክንያት ሲናዘዙ የሚሉ ሰዎች አሉ። እንደ ዝና ቆጥረው ኃጢአታቸውን የሚያወሩ አሉ። እኔ አይቆጨኝም በህይወት ብዙ ነገር አይቻለሁ። መጠጡም ቢሆን አሁን እንኳን በትዝታ ባህር እየዋሉ ማለት ነው ያሳለፉትን ነገር አይቆጨኝም እንደ ዛሬ ነው ያለውና እያሉ ይሄ ንስሐ አለ ኑዛዜ ነው። ተናዟል እኮ ሰውዬው ተናግሯል። ግን መጀመሪያ ኃጢአትን መጥላት ያስፈልጋል። ኃጢአትን መጥላት አምላኬን አሳዝኘዋለሁ ማለት ነው። አባቶቻችን የመጀመሪያውን ተነሳ ይህ የመጀመሪያውን ንስሐ የገባሰው አዳም ነው። እሱን ሲገልጹት ምን ይላሉ? አዳም ያለቅስ የነበረው በኃጢአት ምክንያት ያጣውን ነገር እያሰባል ነበር። ከገነት በመውጣት ይህን የገነት መሆን ኖሮ ጥረግረ ብላ ሚለው አይመጣም ነበር፣ አልደክምም ነበር እያለ አይደለም ሲበሳጭ ነበር። አምላኬን እግዚአብሔርን አሳዝኘዋለሁ፣ ፈጣሪን በድየዋለሁ ኃጢአታችንን ደመስማ ብቻ ነው። አሁን የመጨረሻው ጥያቄ ላይ ኃጢአት ካልሰራ በሁለት ዓመት ስንገናኝ የሚለው ነገር የመጣው ስህተት የሚሆነው በምንድን ነው? ካህናት አባቶቻችን እኛ የሰራነውን ኃጢአት ለመስማት ብቻ የተመደቡ ልክ ይሄ የስራ አፈጻጸም ሪፖርት ይቀር ቤት በየሆነ ጊዜ እና ይህን ሰርቻለሁ። ስለዚህ አንድ ሰው ኃጢአት ካልሰራ በዚህ ዓመት አፈጻጸሙ ውጤታማ አይደለም ማለት ነው። እና ካህኑ ቁጭ ብሎ ይህን ብትልሃል ይህን አልበደልክም እያለ የሚመዘግብ አይደለም። ምክረ ካህን ነው ራሱ የሚባለው። በምክረ ካህን መኖር ነው የሚባለው በእኛ ቤተክርስቲያን። በምን አልኳቸው? በምክረ ካህን መኖር።
ካና ተፈቶቻችን ኃጢያታችንን ብቻ አይደለም የሚሰሩ ጽድቃችንን የሚሰማሉ ጽድቃችንን ይሰማሉ ማለት እንደው ይሄን በጎ ስራ ሰርቻለሁ እንድልላል ለምሳሌ አንድ ሰው መጾም በጾም ወቅት ለምሳሌ እስከ 9 ነው መጾም ያለበት እስከ 9 ሰዓት የሚጾመው ጾም እስከ 12 ሰዓት መጾም ያብረው ይችላል ደው መንፈሳዊ ብርታት ተሰጥቶት አባቴ አሁን እስከ 12 ሰዓት ለመጾም አስባለሁ ብሎ የተካሩን ማማከር አለበት በራራ በተውትና በተራራ ላይ ያለች ከተማ ልትሰወር አይቻላት መብራትና ብርቶ በቅበታች ይከቱታልን ሚሊዮን ዲካውንት ሲተረኩሙት በጎ ስራን ከንሳ አባታት ሰውሩ ሱባኤ ልትገባ ብታስብ ወይ አንድ በጎ ነገር ልትሰራ ብታስብ ሌላ ቀን ከምታደርገው ተጋድሎ ከምታደርገው ጾም ከምታደርገው ስግደት ጨምረህ ልታደርግ ስታስብ መጀመሪያ ማንን አማከር የንሳ አባታት አማከር አስራት በኩራታችንን በትክክል እንደምናወጣ ንሳ አባቶቻችን መከታተል አለባቸው አስራት በኩራት መውጣት ከኃጢአት ነው ከጽድቅ ነው የሚመጣው ከምድር የሚመጣው አው ያው ጽድቅ ተብሎ ያው ግዴታ ነው ደሞዝ ለመክፈል ነው ግን አስራት በኩራት መውጣት እንዲህ በጎ ስራዎቻችን ጭምር ንሳ አባቶቻችን ማማከራል ሌላው በህይወታችን የምንወስናቸው በጣም እንደው ክሪቲካል የሆኑ ውሳኔዎች አሉ አይደል እነዚያ ውሳኔዎችን ማማከራለብን ካ አምላካችን የተናገረው ምሳሌ ሊቃውንት ይተረጉሙታል ቤት በእግዚአብሔር ቃል የሚመራ ወይ ቃሉን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ሰው ይመስላል በምን ላይ ሰራ በአለት ላይ እና ነፋስም ነፈሰ ዝናብም ዘነበ ጎርፍም ጎረፈ ያንን ቤት ግን ሊጥለው አልቻለም ቃሉን ሰምቶ የሚያደርገውን ሰው ነፋስ ሲነፍስ ዝናብ ሲዘንብና ጎርፍ ሲጎር ይመስላል ይህንን መጀመሪያ ለትርጓሚያችን እንግዲህ በጣም በተለያየ መንገድ ሁሉንም የትርጓሚ ስልቶች ተጠቅመው የሚተረጉሙት ይገኛል። ስለዚህ ቃል በቃል ይተረጉሙታል። ከዛ በኋላ አሊጎሪካል የሚባል አለ ደግሞ ምስጢራዊ የሆነ ደግሞ ጥልቅ አተረጓጎም አለ። ከነዛ ትርጓሚዎች አንዱ ለንስሐ አባት ይተረጎማል። ይሄ ታሪክ ቤቱን በአለት ላይ የሰራ ሰው የሚባለው ካህን የሚያማክር ሰው ወይም በምክረ ካህን የሚኖር ሰው ነፋስም ነፈሰ የተባለው እና ዝናብም ዘነበ የተባለው በሕይወት ዘመኑ የሚወስናቸው ውሳኔዎች በተለይ በጋብቻ ለምሳሌ አሁን ነው አግባ የሚል ሐሳብ ይመጣበታል አንድ ሰው እንደው አሁን ነው አግብተህ አሁን ነው እንደው ጊዜ ሳትሰጥ የሚል ስሜት ይመጣበታል ይሄንን ምን ይሉታል አባቶች ዝናብም ዘነበ ምን አለ ምንድነው ስራው ዝናብ አይ ከተማ ላይ ቁጭ ያለ ጥያቄ ይጠይቃል ዝናብ ምንድነው ስራው ለገጠር ምን እንዲያደርጓል መሬት ፍሬ እንዲያፈራ አድርጓል ጋብቻም እኮ ያው ማፍራት ነው ልጅ መውለድ ማለት ነው አግባ ወለድ የማለት ሐሳብ ዝናብ ዘነበ ተብሎ ተወክሏል በዛ ተመስሎ ዝናብም ዘነበ የተባለው የማግባት የመውለድ ሐሳብ ይመጣበታል ንፋስም ነፈሰ ደግሞ ንፋስ ምንድነው ስራው ፍሬ ከገለባ ምን ይማረው የመለየት ምን ደግሞ በቃ ገዳም ግባ የሚል ደግሞ ሐሳብ ይመጣበታል ሶስተኛው ጎርፍም ጎረፈ ወርፍ ደግሞ ተራርጎ ሁሉ እንደሚወስ የምንቁስና የምንጋብቻ ትርክ ይበሉሉ ነገር ብሎ መተው ማለት በህይወታችን ውስጥ እንዲያለ ዝብርቅርቅ ያሉ ውሳኔዎች ይመጡብናል ቤቱን በአለት ላይ የሰራ ሰው የተባለው በምክረ ካህን የሚኖር ሰው ነው ካህን የሚያወያይ ካህን የሚያማክር ከሆነ ግን ለአግባ ሲል ቆይ ይሄ ይቀራል ትንሽ ጊዜ ያስብበት ለመንኩስ ሲል ቆይ ይሄ ይቀራል ተው እየተባለ እየተመከረ እየተረጋጋ ህይወቱ ይመራል ስለዚህ ምክረ ካህን ነው እንጂ ንስሐ ለመግባት አጥቃታችን ለመናገር ይቻላል ካልም ያስፈልጉት ንስሐ አባት ያስፈልገው ለዚህ ንስሐ መጸጸት ነው ለማን ያስፈልገዋል ለሁላችንም አንድ ሰው ለኃጢአት እድሜው ከደረሰ ለንስሐ እድሜው ደርሷል ማለት ነው እዚህ ላይ ተነሳ ጥያቄ አለ እድሜ የደረሰ አይደለም ንስሐ ለመግባት ይሄ ከባህልም ካላንድ ተጽዕኖ ገና ልጅ ነሽ አንቺ አሁን ምን ትሰራለሽ ለወላጆቻችን እኮ ሁላችንም ንጹሐን ነን ምን ኃጢአት አለብህ አለብሽ አለብህ ቢሉን ይችላል ወንጭ ጾም ልጆቻቸው የሚቆጣላችሁ ይችላል ምን ጎሎብሽ ነው ጾም እኔ አላህ አይደለም እኔ መጾም በወላጆች አይን እኛ ሁሉ ጊዜ ንጹሐን ግን ደግሞ ራሳችንና እግዚአብሔር የምንተዋወቃቸው ብዙ በደሎች ይኖርብን ይችላል ስለዚህ አንድ ሰው እድሜው ለንስሐ ደረሰ የሚባለው በሰዓት ቤተክርስቲያን 12 ዓመት ሲሆነው ለጾም 7 ዓመት ሲሆነው ለንስሐ ደግሞ 12 ዓመት ሲሆነው ምክንያት አለ ቤተክርስቲያናችን ለጾም 7 ዓመት ያለችው አዳም በገነት 7 ዓመት ኖሮ ለሰባት ዓመት ጉን ተብቆ ነው የታሰው ስለዚህ ፈተና የበዛበት እንዲል ለማሰብ ከሰባት ዓመት በኋላ ቤተክርስቲያናችን ጾም ታስጀምራለች ንስሐ ደግሞ 12 ዓመት በኋላ ለምን አምላካችን ኢየሱስ ክርስቶስ
በቤተ መቅደስ ከካህናት አይሁድ ወይ ከኦሪት ካህናት ልጽቁጭ ብሎ ሲጠይቅ ሲማር የነበረው በስንት ዓመቱ? በ12 ዓመቱ። ስለዚህ ይህን ምሳሌ አድርጋ 12 ዓመት ከሞላቸው በኋላ ንስሐ እንዲለማመዱ ምናልባት ትንሽ ሊሆን ይችላል ሕፃኑ ነው የሚናዘዙት እንደሱ እኮ አልሰረጋለሁ ሊሆን ይችላል ግን ቀስ በቀስ እንዲለምዱት በማድረግ ካህን እንዲያማክሩ በማድረግ ዛሬ እንዲህ ብያለሁ እያሉ በተወሰኑ ጊዜ አንድ ደራሲ ያለ ዶስቶቭስኪ የሚባል ደራሲ ያላምስኪ ነው ተማሪ ዲሬክቶሪ ማውራት እንኳን ጥሩ አይደለም ዶስቶቭስኪ ኦርቶዶክስ ስለሆነ ያው ብዙ ቢጽፋቸው ሊትሬቸሮች ላይ በሙሉ የእኛ ቤተክርስቲያን ነገሮች በጣም አሉ እና አንዱ አንድ ልጅ ንስሐ ገብቶ በጣም ትንሽ ልጅ የ8 ዓመት ወይ 10 ዓመት ልጅ ወጥቶ ሰላም ሲሰማው አድጎ በጣም ጥሩ አድርጎ ተቆረ ህፃን ሆኖ ራሱ ጊልት ይሰማዋል ውስጡ አለቻ ነፍስ ስላለች በውስጡ ቃል እግዚአብሔርን ባያል ብዙ እውቀትን ባይኖረው በውስጡ ግን የሚረብሸው ነገር ስላለ ከህፃንነት ጀምሮ ንስሐ መግባት ይገባል። ወደ ሁለተኛው ጥያቄ ስንሄድ የንስሐን ህይወት በጣም ፈልገዋለሁ ልቤ ግን ጸጸት አለው ብዬ አላምን ማለት ለንስሐ የሚገባ ጸጸት የለውም ትንሽ እንኳን ስለ ኃጢአቴ አላዝን ወይም የማዘን ስሜት አይሰማኝም እና ምን ማድረግ ይችላለሁ የሚል ነው። ልጄ የምወድህ እባክህ ወዴት ነህ ይልሃል እግዚአብሔር እባክህ ወዴት ነህ። ተከትሎ ገብቶ እዛው ቀረ ንስሐ ገባ እዛው ቤተክርስቲያን ውስጥ መንኩሶ እዛው ማለት ገዳም ገባ ከዚያ በኋላ በጸሎት የመጨረሻ የኢፖ ሊቀ ጳጳስ የሆነው ማለት ነው። በረከት ይደረግ። ቅዱስ አውግስቲኖስ መጽሐፍ ጽፏል ዘ ኮንፌሽንስ ኦፍ ሴንት ኦግስቲን ይባላል። የአውግስቲኖስ ንዛዝ ኃጢአቱን ጽፏል። ይገርማል። እኛ ለአንድ ካህን መናገር ያቃተን እሱ መጽሐፍ አድርጎ ጽፎታል። እንዲሁም የሚገርመው እኔ ልጆኜ ጀምሮ አመፀኛ ነበርኩ ጌታ ሆይ ይላል። እንዴት ይገርማል። ገና ከህፃንነት ምቀኛ ነበርኩ። ምክንያቱም እኔ ጡት ስጠባ ቆይቼ እናቴ ለሌላ ህፃን ለራበው ህፃን ስታጠባ እኔ ጠግቤ እንኳን እከላከል ነበር። አምላክ ክፉ ነበርኩ ገና ልጅ እያለ። ከዛ በኋላ በፍልስፍናው የጻፋቸውን የተናገራቸውን ብዙ ክህደቶች ይጽፋል እና የአባት ምን አለ መሰላት ጌታዬ ወይ ንስሐ መግባት ፈልጋለሁ፣ ግን የሀይማኖት ፍቅሬን ገና አልጨረስኩም። ጨርሼ እስክመጣ ጠብቀኝ አምላክ። ይሄ የብዙዎቻችን ልብ አይደል? ኃጢአቱንም መተዋንበት። አሁን እኮ እግዚአብሔር ከኃጢአት እንዳይለየን የእኛን ነፃነት አይነካም። እኛና ኃጢአት ደግሞ እጅግ በጣም ብንዋደድ ወዳጆች የሚዋደዱ ጓደኛሞች እንዴት ይለይ እግዚአብሔር? ከኃጢአት ጋር ፍቅር ስላለ ነው። እና እርዳኝ ንስሐ እንድገባ መፈለግን ራሱ ይሰጣል እግዚአብሔር። መፈለግን ራሱ ይሰጣል። ንስሐ የመግባት ፍላጎት የመጸጠት ፍላጎት እና በእግዚአብሔር ፊት ጸጸቴ ብቁ አይደለም ብለን ምናምን ከሆነ ከቀርበን አባቴ እና ታሰረቻለሁ ግልቤ ምንም ባልተጸጸተ ይህም ራሱ አጠታ ይህንንም ጭምር አብሮ መናገር ይቻላል ማለት ነው። ኃጢአታችንን ለንስሐ አባት መናዘዝ ለምን አስፈለገ? ለምን በእግዚአብሔር ለእግዚአብሔር ምናዘዝ? ምክንያቱም በብሉይ ኪዳን ሊቀ ካህናቱ ኃጢአትን ለማስተስረይ ወደ ቅድስተ ቅዱሳት የሚገባው አሁን ግን ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ደሙን ይዞ ገብቷልና ለንስሐ አባት መናዘዝ እንዳለብን የሚገልጽ ጥቅስ ከሐዲስ ኪዳን ይነገራል። በጣም ጥሩ። የንስሐ መግባትና ያለመግባት ጉዳይ አምላካችን ኢየሱስ ክርስቶስ በመስቀል ላይ ከአፈሰሰው ደግሞ ከቆረሰው ስጋው ወይም ከከፈለው መስዋዕትነት ጋር የሚጋጭ አይደለም፣ ወይም ደግሞ የሚገናኝ መረሰ ጉዳይ አይደለም። በሐዲስ ኪዳን በሐዋርያት ዘመን ኃጢአታቸውን ይናዘዙ ነበር። ሐዋርያ ሥራ ምዕራፍ 19 ቁጥር 19 በሐዋርያትም ፊት እየመጡ ጠንቋዮችም አስማተኞችም በስሙ ያመኑ ሁሉ ንብረታቸውን ያስቀምጡ ነበር፣ ኃጢአታቸውንም ይናዘዙ ነበር። በሐዋርያት ፊት ኃጢአታቸውን ይናዘዙ ነበር። ሐዋርያ ሥራ ምዕራፍ 19 ቁጥር 19 ያንደኛው ጥቅስ ነው። ሁለተኛው የማቴዎስ ወንጌል ምዕራፍ 3 ከቁጥር 14 እስከ 16 ባለው ሙሉን አንብቡት። መጥምቀ መለኮት ሲያጠምቅ በነበረበት ዘመን ራሱ በዮርዳኖስ ማዶ ያጠምቅ ነበር። በዚህ ተራራ ይላል ማቴዎስ ምዕራፍ 3 ከቁጥር 6 ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር። እንግዲህ ዮሐንስ ያለው በብሉይ ኪዳንና በአዲስ ኪዳን መሀል ላይ
በዚያ መሃል ላይ ያለ ሐዋርያቶች ለቅዱሳን ይናገሩ ነበር ለሐዋርያትም ደግሞ ሐዋርያ ሥራ ምዕራፍ 19 ተጻፈ። ጥቅቁ መሰረት ደግሞ አምላካችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ ዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ ኃጢአታቸውን ይቅር ያላቸዋቸው ይቅር ይባላል እፍ አለባቸው ሐዋርያቱ ላይ እፍ አለባቸው መንፈስ ቅዱስን ተቀበሉ አላቸው። ኃጢአታቸውን ይቅር ያላቸዋቸው ይቅር ይባላላቸዋል የያዛችሁባቸው ተይዞባቸዋል ለአንተም የመንግሥተ ሰማያት ቁልፍ ደግሞ እሰጥሃለሁ ብሎ ለጴጥሮስም ለብቻ ተናግሯል። ስለዚህ አባቶቻችን ቀሳ ውስጥ በሐዋርያት እግር ስር የተጠቁ ማለት ነው የአዲስ ኪዳን ካህናት ኃጢአትን ይቅር የማለትና ኃጢአትን የመያዝ ለሐዋርያት የተሰጠው ስልጣን ለነሱ አለ። ይህ ማለት ግን ኃጢአቱን ይቅር የሚለው ካህኑ ነው ማለት አይደለም። በካህኑ አድሮ የኃጢአት ይቅርታ የሚሰጠው ማለት ነው እግዚአብሔር ነው። ካህኑ ከኃጢአት ማሰሪያ የማይሰራ ኃጢአት ወይም ከኃጢአት ማሰሪያ ማን ይፍታል? እግዚአብሔር ይፍታል። እኛ የምንናዘዘው ለቄሱ ሳይሆን በቄሱ ፊት ለእግዚአብሔር ነው የምናዘዘው፣ በካህኑ ፊት ለእግዚአብሔር ነው የምናዘዘው። ካህናት አዕይንተ እግዚአብሔር ይባላል፣ የእግዚአብሔር አይኖች ይባላል። ስለዚህ ካህን ፊት ቁጭ ብለን ስንናገር እምናየው ቄሱ ሊሆን ይችላል፣ ነገር ግን በካህኑ በኩል እየተናዘዝን ያለነው በእግዚአብሔር ፊት። ለምን በቀጥታ በጸሎት በቀጥታ ለእግዚአብሔር አንናገር ይባል? እውነት ለመናገር በጣም ብዙ ችግር አለ። የመጀመሪያው ችግር ኃጢአትን ሰርተ ማታ ትመጣና ቤተክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ ብለን የቀኑን ማለት ነው ዛሬ ዲዲ አድርጌ አለው ብለን እንሄዳለን። ስለዚህ እግዚአብሔር የማይታይ አምላክ ስለሆነ እኛ አይመስለንም። እስማ አይመስል ያፈሩ ይላል። እኛ ከሰው አይንና ከእግዚአብሔር አይን ማን ያስፈራል? ኃጢአትን ሰራ የማን አይን ነው ያስፈራል? የሰው አይን ነው ያስፈራል። ሰው እንደ አይን ነው የምንጠለቀው። የእግዚአብሔር አይን ከሺ ፀሐዮች በላይ እንደሚያበራ ግን አያውቁም ይላል። የእግዚአብሔር አይንን አስበን አናደርገውም። እና ጸሎትን ስናደርግ እግዚአብሔር መኖሩን በትክክል ፕሬዘንሱን ፊል እያደረግን ስለማንጸልይ መተን ኃጢአታችንን ተናግረን ብቻ ነው። ካህናት እኮ ኃጢአታችንን ተናግረን ሰምተው ይህን ያህል ስገድ ይህን ያህል በር ብቻ ነው የሚሉ ከዛ ኃጢአት የምንላቀቅበትን ምክር ይሰጣል። እንደ ኃጢአቱ አይነት ይህን ነገር ለመተው የሚያመጣው ምክር ይሰጣል። ይህ ከሐዋርያ ዘመን ጀምሮ የነበረ ከሐዋርያ ዘመን ጀምሮ ሰው በካህን ምክር ወይ በሐዋርያት ምክር በፊታቸው ማዘዝ ይችላሉ። ቅዱስ ጳውሎስ ምን ይላል? ነፍሱ በጌታ በሚመጣ ቀን በለተምጻ ትድን ዘንድ ፈርጄበታል ከጉባኤ ይለይ ዘንድ ይላል። አልፈው ተርፈው እስከ ሞትም ያደረሱት ሐናንያና ሰፒራ የሚባሉ ባልና ሚስት መጥተው መንፈስ ቅዱስ እንዲዋሹ ሲሉ ቅዱስ ጴጥሮስ ምን አለ? ከነብራችሁ ከኖርካችሁ እዚሁ ትሞታላችሁ አላቸው። ሞቱ በካህኑ በቅዱስ ጴጥሮስ አንደበት እግዚአብሔር በሞቱ የቀጣቸው ሰዎች አዲስ ኪዳን ከሐዋርያ ሥራ ላይ። ስለዚህ ዓላማው ምንድን ነው? ካህናቱ ኃጢአታችንን ይሰማሉ። ከሰሙ በኋላ ግን ስገድ ጸል አንድ ሰሞን አንድ ሶፍትዌር ሰርተው ነበረ ኃጢአት ሲነግሩት ቀኖናውን ሰብሮብናል። በካቶሊኩ ዓለም ማለት ያው ትንሽ ከቴክኖሎጂ ጋር ምንፋት ለማድረግ ሲጥሩ ብዙ ነገር ይስባሉ። እና የሚፈለገው ስግደቱና ጾሙ ብቻ ቢሆን ኖሮ የሚፈለገው የታወቀ ወይ በመጽሐፍ ወይ በምን ተሰጥቶ እንዲህ እንዲያካስሰ ራስ ስገድ ይባላል። ግን ዓላማው ምንድን ነው? ካህኑ ኃጢአታችንን ከሰሙ በኋላ ከዛ ኃጢአት ለመላቀቅ የሚያስችለን ምክር ይሰጡናል። ለምሳሌ ለሚጾም ሰው፣ ለዝሙት ለሚያስቸግረው ሰው፣ ለሚሰራበት ሰው ጾምና ስገድ ሊሉት ይችላል። ምክንያቱም ከዝሙት ጾር ሊርቅ የሚችለው በምን? በጾምና በጸሎት። ጾም ታቃጥላለች፣ የስጋ ፍትወት ታጠፋለች። ስለዚህ ጾም፣ ጸልይ፣ ስገድ ሊሉት ይችላል። እኛ የሚመስለን ኃጢአቱ ባለፈው በጥቂቱ አንስቼዋለሁ፣ ኃጢአታችን ሲበዛ ብዙ ስገድ፣ ኃጢአታችን ሲያንስ ጥቂት ስገድ። አይደለም፣ ቤተክርስቲያን በተገላቢጦሹ ነው የምትሰራው። ብዙ ኃጢአት ያለበት ሰው ጥቂት ወይም ምንም አትስገድ ልትለው ትችላለች። በእግዚአብሔር ምሕረት እንደ ዳነ ቢያቅማል ካህኑ ባይሆን በእሱ ፈንታ ሊሰሩበት ይችላል። በአንጻሩ ደግሞ ጥቂት ኃጢአት ያለበትን ሰው ብዙ ስገድ ብለው ከዛ ኃጢአት ሊያላቅቁት ይችላል። ዓላማው ግን የካህኑ ምክር ያስፈለገው ያንን ሰው ኃጢአት ምን ለማድረግ ነው? ስለዚህ ምክረ ካህን ያስፈለገበት ምክንያት ይሄ ነው። አምላካችን ኢየሱስ ክርስቶስ መስቀል ላይ የተሰቀለው የፈለግነውን ኃጢአት ብንሰራ እንደፈለግ ብንሆን ነው ማለት አለ። ቤተክርስቲያንን መስርቶ ነው የሄደው። ለሐዋርያቱ እፍ ብሎ ስልጣነትነት ሰጥቶ እኛ ኦርቶዶክሳውያንን አፖስቶሊክ ሰክሴሽን እናምናለን። ከጌታችን 12ቱን ሐዋርያት ሰጠን። 12ቱ ሐዋርያት ከሐዋርያት ቀጥሎ የመጡ ሌሎች አባቶችን ለእነሱ ስልጣን ሰጥተው ሄዱ። ጌታችን ምን አላቸው?
ሂዱና አዛብን በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እየሰማችሁ ብፁዓን ጎርጎሪዎስ አንድ ጥያቄ ጠየቁ። እስቲ ከአዲስ ኪዳን ካህናት ሶስቱን ጥቀሱ። ከአዲስ ኪዳን ካህናት ጌታ ከሾማቸው ከአዲስ ኪዳን ካህናት ወይም ከአዲስ ኪዳን ካህናት በጠቅላላው ሶስቱን ጥቀሱ። እሺ ቅዱስ ጳውሎስ